እንደምን አላችሁ ኢትዮ ፎረም ቤተሰቦች? የለውጡ መሪ ኦቦ ለማ መገርሳ በመሩት ኃይል መታገዳቸው ተነግሯቸዋል። ለመሆኑስ ከዛሬ ስለለማ ያልሰማናቸው ምስጢሮችና ምላሻቸውስ ምን ሆነ? ሲል በኃይሉ ሚዴቅሳ ያዘጋጀውን እንደሚከተለው አቀርብላችሁ። አቶ ለማ መገርሳ ከሌሎች የኦሮሚያ ባለስልጣናት ጋር ተባረሩ የሚለው ዜና ከተሰማ በኋላ አቶ ሽመልስ አብዲሳ አማራና ትግራይን ተሳደቡ ከሚለው ዜና ቀጥሎ ጆሮ ገቦሬ ሆኗል። አቶ ለማ መገርሳ ኦዴድ ፈርሶ መደመር በተባለ መረ ብልጽግና ሲባል በተለይ ከጠቅላይ ሚኒስትር አብይ ጋር መቃቃራቸው ከታወቀም ቆይቷል። መደመር የተባለውን ጉዳይም በአሜሪካ ድምጽ ሬዲዮ ቀርበው ካጣጣሉ በኋላ ደብዛው ጠፍቶ ከርሟል። ከረጅም ወራት በኋላም ሰሞኑን የጠቅላይ ሚኒስትሩ መጻፍ ሽያጭ በባለቤታቸው ለሚመረው የቀዳማዊ ጽፈት ቤት ሲሰጥ መደመር የተባለው ቃል ለመጀመሪያ ጊዜ ተነስቷል። አቶ ለማ መገርሳ መደመርን ባጣጣሉበት ሰሞን ከውጭ ሀገር ሲመለሱ በቦሌ አውሮፕላን ማረፊያ በቪአይፒ መግቢያ እንዳይገቡ ተከልክለው እንደነበርም ይነገር ያዘም። እንደማንኛውም ሰው በህዝብ መግቢያ ሲገቡ የስልጣን ሚዛኑን ያሳየ ፍንጭም ተመዘገበም። አቶ ለማ ኮርሚያ ረሰ መስተዳደርነት ተነስተው የመከላከያ ሚኒስትር ሲደረጉ ከፍላጎታቸውና ከውቅናቸውም ውጭ በመሆኑ ገና ከአመት በፊት ካለቃቸው ጋር መቃቃራቸው ሲሰማ ነበር። ወዲያው ቤተሰቦቻቸውን ወደ ሚኒሶታ የማሸሻቸው ወሬ በኦዲፒ ሰፈር ተነዛም። ከዛም በኋላ በካቢኔት ስብሰባዎችም ላይም ሆነ በሌሎች ጠቅላይ ሚኒስትሩ በሚመራቸው መድረኮች ላይ አለመሳተፋቸው ሲገለጽም ሰነበተም። ከዚህ ይልቅ በጦር ኃይሎች ግቢ ከነጀዋር ጋር ሲመክሩ መዋል ስራቸው ሆነ የሚል ጭምጭምታ በዛም። ይህም የሁለቱን ሰዎች የግንኙነት ክር መበጠሱን በግልጽ ጠቆመም። ከወራት በፊት አንድ የኦሮሚያ ባለሀብት ቀብር ላይ አቶ ለማ የተናገሩትን ንግግር በብልጽግና መሪዎች በሚተዳደረው የኦቤን ቴሌቪዥን እንዳይተላለፍ ታገደም። የአቶ ለማ ንግግር መታገድ ያበሳጨው አቶ ጀዋርም በኦኤምኤን ቴሌቪዥን ወጥቶ አወገዘም። አጋጣሚው የጀዋርና የለማን ወዳጅነት ከአብይ ጋር ደግሞ ያላቸውን ልዩነት በአደባባይ ላይ አዋለም። የአቶ ለማና የጠቅላይ ሚኒስትር አብይ መቃቃር ከተሰማ በኋላ በኦዲፒ አዳራሽ ውስጥና ውጭ መደናገጥ ሲፈጠር ጠቅላይ ሚኒስትሩ የኦሮሚያ አክቲቪስቶችና ተጽዕኖ ፈጣሪዎችን ሰበሰቡም። ለምን አቶ ለማን አባረርከው የሚል ጠንከር ያለ ጥያቄም ሲጠየቁ የኦሮሞን ዕጣ ፈንታ የአንድ ሰው መግባትና መውጣት አይወስነውም፣ እኔ ኦሮሞን እየጠቀምኩ ነው፣ በዩኤንዲፒ እንኳን ካስቀጠርኩት 85% ኦሮሞ ነው፣ 100 ዓመት ይችን አገር ኦሮሞ እንዲመራ አድርጌ እየሰራው ነው ማለታቸውም ከመገናኛ ብዙሃን ጆሮ ገባም። ከዚህም በኋላ አቶ ለማ በጠቅላይ ሚኒስትሩ ልብ ውስጥ ቦታ የሌላቸው ተራ ሰው መሆናቸው ተረጋገጠም። ከረጅም ጊዜ በኋላ ጠቅላይ ሚኒስትሩ በነባሩ የሰራዊት ማሰልጠኛ ሰነድ ምትክ የተዘጋጀ ሌላ ሰነድ ለማሰልጠን የመከላከያ መኮንኖችን በሰበሰቡበት መድረክ አቶ ለማ ከበስተጀርባ ተቀምጦ ታዩም። ከዛ አስቀድሞ በነበሩት ሰሞናት የሶስተኛ ድግሪያቸውን እየተማሩ ወዳለበት ሀገር የጥናት ጽሑፍ ለማቅረብ ለመሄድ ሲነሱ ከሀገር እንዳይወጡ ተደረጉ የሚል መረጃም ተወራ። አንድ ቀን የመከላከያ ሰዎችን በጊዮን ሆቴል ስብሰባ ጠርተው አቶ ለማ ህገ መንግስት መከበር እንዳለበት ደጋግመው ተናገሩ። ከዚህ መድረክ በኋላ አብይ ከለማ ጋር ይበልጥ መቃረናቸውን አሳወቁ። ኮራት በኋላ የድምጻዊ ሀጫሉ ሞት እንደተሰማ ልክ እንዳቶ አባዱላ ሁሉ አቶ ለማን በሚዲያ ወጥተው የኦሮሞ ወጣትን የሚያረጋጋ ንግግር እንዲያደርጉ በጠቅላይ ሚኒስትሩ መልእክተኞች መጠየቃቸው ለቅርብ ወዳጆቻቸው ሽክ ማለታቸውም በአራት ኪሎ አካባቢ ሲወራ ሰነበተም። መልሳቸው ግን አሉታዊ ነበር። ይህ ጠቅላይ ሚኒስትሩን የበለጠ አስከፋቸው። ወዲያው አቶ ለማ ፈጣን ውሳኔ ወሰኑ። ከሀገር ለመውጣት ያላቸውን እድል መሞከራቸው፣ ትኬትን መቁረጣቸው ወሬ ይናፈስ ጀመር። ከሆነም መንገድ አልቀናቸውም፣ አገር እንዳይወጡ ተደረጉ ተባለ። በብዙ ሽምግልናና ድርድርም አቶ ለማ ለህክምና ከሀገር ወጡ ይላል ኢትዮ ፎረም ያገኘችው ምንጭ። ለውጥ መጣ በተባለ ሰሞን የያኔው የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳ ባለሀብቶችን ሰብስበው እኔና አብይን የሚለየን ሞት ነው፣ ይህን ለውጥ ያመጣ ነው ነፍሳችንን አስይዘን ነው አሉ። አመት ባልሞላ ጊዜ ግን ሁለቱ ሰዎች በቁማቸው ተለያዩ። አቶ ለማ ባለፉት 10 ወራት በመከፋትና በመደበቅ ውስጥ ከረሙ። የሁለቱ ፖለቲከኞች ነፍስ አባት የሆኑት አቶ አባዱላ ገመዳ አቶ ለማ ልብ ውስጥ የገባ ሰው ነው በሚል ጠቅላይ ሚኒስትሩን ደግሞ ቁርጠኛ በሚል አሞካሽቷቸው ሁለቱ ሰዎች በርቅ ችግራቸውን እንዲፈቱ ቢነግሩም ጊዜ ሀቁን ተናግሯል። አቶ ለማ ተባረሩ የሚለው ዜና የብልጽግና መገናኛ ብዙሃን ስካሪያም የሚያሰራጩት ሆኗል። አቶ ለማም ካሉበት ሀገር ሆነው ከየትኛውም ብልጽግና ነው ወጣ የሚሉኝ ቀድሞ ነገር እኔ መቼ ብልጽግና ባልሆንኩ በማለት መሳለቃቸውን
ለመረጃው ቅርብ የሆኑ የኦሮሞ መገናኛ ብዙሃን ዘግቧል። ይህ የብልጽግና ወሳኔ በቀጣይ በአቶ ለማ መገርሳ ሚኒስትርነት ላይም ሊደገም እንደሚችል ይገመታል። ከፍተኛ ወጪ የሚጠይቀው ህክምናቸው፣ የትምህርት ወጪያቸውና የመኖሪያ ቤታቸው ጉዳይም አብሮ ሊያከትምለት ይችላል። ባንድ ወቅት የሆነውን እናስታውስ። ጠቅላይ ሚኒስትሩ ወደ አሜሪካ በተጓዙበት ወቅት በቲም ለማ የሚጠራውን የለውጥ ቡድን ሲናገሩ ቲም ለማ ወርቀነህም ገዱም መፈራያትም ደመቀንም ያካተተ ነው ከኦቦ ለማ የተዋስ ነው ስሙንም አመራሩንም ነው አሉ። በሚሊኒየም አዳራሽ ዩኒቨርሲቲ ሽልማቱ ድግስ ላይም በብዙ መከራ በብዙ ድነትና በብዙ ችግር የደህነት ጓደኛዬና ወንድሜ የዚህ ክብር ባለቤትና መሪ ስለሆነ የዛሬ ሽልማቴን ኢትዮጵያን እንድሸልመው ፍቀዱልኝ በማለት ኦቦ ለማን አንቆለባጳሷቸው። አቶ ለማ መገርሳም በዶክተር አብይና አሳቸው መካከለ መለያየት ሞት ነው ይሉት አይነት ግንኙነት እንዳላስረገጡ እኔ ትናንት ለዶክተር አብይ ራሴን ስልጣና ሳልፈይ ሰጥቻለሁ ዛሬ ሰጠውን ብድር መልስልኝ ልለው ነው በታሪክ አጋጣሚ ያገኘነውን እድል ታሪክ ሰርተን እንጂ የመንደር ፖለቲከኛ መሆን አንፈልግም። እኔና አብይ አንድና አንድ ወንድምና ጓደኛ ሆነን ነው እየሰራን ያለነው ምናልባትም የሚለየን ቢኖር ሞት ብቻ ነው አሉ። ዛሬ ይህ መወዳደስ የውሃ ሽታ ሆኗል። በአሁኑ ወቅት አቶ ለማ ውጭ ሀገር መሆናቸው ታውቋል። መልምለው ያሳደጓቸው ካድሬዎች፣ ስልጣን ለቀው ለሽመቱ ያበቋቸው ሰዎች ለማን አባረነዋል ሲሉ ያሰሙት ዜና ግን ጆሮ ገብ ነው። እነሆ አብዮት የበኩር ልጇን በላች። እንደ ለማ መገርሳ ሁሉ ሌላኛዋ ተሰናባች ወይዘሮ ጠይባ ሐሰን ናቸው። ከንቲባዋ ጠይባ፣ ምክትል ፕሬዚዳንቷ ጠይባ፣ ፖለቲከኛዋ ጠይባ ሐሰን በሰሞነኛ የብልጽግና ፓርቲ ውሳኔ ከፓርቲው መታገዳቸው ከተሰሙ ባለስልጣናት አንዷም ሆነዋል። ወይዘሮ ጠይባ ከወራት በፊት በድንገተኛ ውሳኔ ኦሮሚያ ክልል ምክትል ፕሬዚደንትነት ተነስተው ወደ ጠቅላይ ሚኒስትር ጽህፈት ቤት መምጣታቸው ተዘግቦ ነበር። ወዲያው ከመኖሪያ ቤታቸው ውስጥ ጠባቂዎቻቸው ባሉበት ከመኪናቸው ውስጥ ማስታወሻቸውንና ላፕቶፓቸውን ባልታወቁ ሰዎች ተዘረፉ ተባለም። ይህንን ድርጊት ያውኖቹ የጠይባ አባራሪዎች አድርገውታል ተብሎም ተወራ። ላለፉት ወራት በወሊድ ምክንያት በስራቸው ላይ መገኘት ያልቻሉት ጠይባ መጨረሻ ላይ የሴራ ፖለቲካው ሰለባ መሆናቸው ይፋ ሆኗል። ወይዘሮ አካቶ ለማ ጋር ያላቸው ፖለቲካዊ አጋርነት በአራት ኪሎ ሰዎች እንዲጨከንባቸው አድርጓል የሚለው መላመት ግን ግዝፍ ነስቷል። ሌላኛው ተሰናባች አቶ ሚልጌሳ ሚዴቅሳ ናቸው። ከወራት በፊት ከስልጣናቸው ተነስተው ከቢሮአቸው ታግደው መኪናና መኖሪያ ቤታቸውን ተነጥቀው በግልጽና በአደባባይ የብልጽግና ሰዎችን እየተቃወሙና እየተቹ የነበሩ ሰው ናቸው። ከርምጃው በኋላም ከመዓላምንበት ስራ መሰናበቴ ብዙም አዲስ ነገር የለውም ሲሉ አስፈራዋል። ኢትዮ ድዳችሁ የኢትዮ ፎረም ቤተሰቦች ይዛሬውና በቃን መልካም ቆይታ።